ስየውም ምን ይሉኛል እያለ ተሳቆ የግብርና ስራውን ትቶ ከቤት እንዲውል ተገዷል። ዛሬ እናንተና እኛ የምንወያይበት እውነት ይህ ማህበረሰብ እንደሚያስበው በሽታው ከሰው ወደ ሰው ይተላለፋል ወይ? እናቲቱ ስንዳለችው የበሽታው መንስኤ ሟት ወይም የቤት ቁጣ ነው ወይ? ሁላችንም እስኪ እንወያይበት። አዎ እንወያይበት። ለእኛ ወገኖች ከእኛ የተሻለ ማንም ሊመጣ አይችልም። ብርቅዬ የለችም? እንደው ተገበያ ትቀርብ ነበር አቦ። ብርቅዬ እስቲ እንደው ምን ይላሉ? የተሰማሁትን እስቲ ያስረዷቸው። እሺ፣ ይህ በሽታ ከሰው ወደ ሰው የሚተላለፍ አይደለም። የእግዜር ቁጣም አይደለም፣ ድግምትም አይደለም። ስለዚህ ይሄ በሽታ የሚመጣው ሴቶች ጫማ ባለመልበስ ጾታ ሳይለይ እድሜ ሳይለይ የሚመጣ በሽታ ነው። ሸጋ ነው። እንዲያው ብርቅዬ እንዳለችው ሁላችንም ብንረዳው ኖሮ ወገኖቻችን መገለል ባልደረሰባቸው ነበር። እንግዲህ ብርቅዬ እንዳለችው በሩ እንግዲህ ልጆች፣ አንተም ለማገር የሚሆን እንጨት ፈለግለግ አድርግና ይዘህልኝና፣ አንተም ተነስና ጀሪካውን ይዘህ ውሃ ቅድ ያልኝ ብለው ይዟችሁ። እሺ እናቴ። በይ እኔስ እንግዲህ ምን ዘርመዝ ሲላይች ምን ትላለች? ምን እያራሁሽ ምን ትኛለሽ? በሮቹን እዛው ትቻቸው ዘሩን ይዤ መጣሁ ልጁ ጋር። ኧረ ግን ምን ትላለች? እንዴት ነዎት? እንዴት ነዎት? ሰላም ነዎት? ሰላም ነኝ፣ ሰላም ነኝ። የመጣሁት ከጤና ጽሕፈት ቤት ነው፣ የጤና ባለሙያ